ደግሞ እግዚአብሔር በመካከላችን እንደሆነ ያረጋገጠበት መንፈሱን የተካፈልንበት የተባረክንበት እጅግ ቆይታ ነው ክብር ለእግዚአብሔር ይሁን ባሉን ጥቂት ደቂቃዎች ደግሞ አሁን ከእግዚአብሔር መልእክት እንቀበላለን ቃሉን እንማማራለን እግዚአብሔር ይረዳናል ህያው የሆነ ህያውነቱን በመካከላችን የገለጠ አምላክ አሁንም በመካከላችን አለ እርሱ ይናገራል እኛ ደግሞ ለም እንደሆነ መሬት ሁነን ያንዘር እንቀበላለን እግዚአብሔር ይመስገን ዛሬ በፊታችሁ ቁሜ የእግዚአብሔርን ቃል ለማገልገል ስታዘዝ እና በጌታ ፊት ስጸልይ ወደ ልቤ የከበደ አንድ ሀሳብ ነው አሁን ሳይሆን ሰንበትበት ብሏል በተለያዩ ባሰለፍናቸው ስልጠናዎች ትምህርቶች አጠቃላይ እንደ ቤተ ክርስቲያን ባለን እንቅስቃሴ ላይ ልቤ እዛ ላይ ከወትረው ይልቅ በጣም ና እዛ ላይ በጣም እያሰበ ነው እና የእግዚአብሔርን ሀሳብ ማካፍላችሁ የአብን ልብ በማካፈል ነው ክብር ለእግዚአብሔር ይሁን የአብን ልብ ዛሬ ከእናንተ ጋር መካፈል እወዳለሁ የማንን ልብ የአብን ልብ አባታዊ የሆነውን የእግዚአብሔርን ልብ መካፈል ይሁንልን እግዚአብሔር ይርዳን መንፈሱ ይርዳን ቃል ሳይሆን በሰማይ ያለው የኔና የእናንተ አባት የጌታችን የኢየሱስ ክርስቶስም አባት የሆነውን የእግዚአብሔር ልብ ተካፍለን እንወጣለን ይህንን ሀሳብ ለማካፈል ና በወደድክ ቁጥር አቦይ ልብህ ወዴት ነው ስለው ከዘ ፍጥረት እስከ ያለው ለካ ሁሉ ምንጩ ከአብ ልብ ነው እና ይህንን ሀሳብ የትኛውም የመጽሐፍ ቅዱስ ሊገልጠው የትኛውም የመጽሐፍ ቅዱስ ሊያብራራው ቢችል እንኳ በቢቸኝነት ግን ይሄ ክፍል ተለይቶ ስለ አብ ልብ ያወራል ወይም ደግሞ በብቸኝነት የሚያወራበት ክፍል ይሄ ነው የሚለው አዳጋጅ ስለሆነብኝ የመረጥኩት ክፍል ሙሉ በሙሉ እሱን ይገልጣል በሚል ሳይሆን ግን በሙሉ የመጽሐፍ ቅዱስ ውስጥ የተገለጠውን የአብን ልብ የአብን ሀሳብ ግን ሊያሳይ የሚችል አንድ የመጽሐፍ ቅዱስ ክፍል መርጫ አለው እሱን አንብበን ጸልየን የአብን ልብ እንካፈላለን እግዚአብሔር ይርዳን ካላስቸገርኳችሁ እንዲያው በጌታ ፍቅር ቃሉን ለቃሉ ክብር ቆም ብለን እንዳንብብ የሉቃስ ወንጌል ምዕራፍ 15 ቅራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ፈሪሳውያንና ጸሐፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ ይህንም ምሳሌ ነገራቸው እንዲህ ሲል መቶ በግ ያለው ከእነርሱም አንዱ ቢጠፋ ዘጠና ዘጠኙን በበረሃ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቸዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከዘጠና ዘጠኝ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናል ወይም አስር ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልገው ሴት ማናት ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቸዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች እላችኋለሁ እንዲሁን ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊስት ደስታ ይሆናል እንዲህም አለ አንድ ሰው ሁለት ልጆች ነበሩት ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው ገንዘቡንም አካፈላቸው ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄዶ ከዚያም እያባከነ ገንዘቡን በተነ ሁሉንም ከከሰረ በኋላ በዚያች አገር ጽኑ ሆነ እርሱም ይጨነቅ ጀመር ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው እሪያዎችም ከሚበሉበት አሰር ሊጠግብ ይመኝ ነበር የሚሰጠውም አልነበረም ወደ ልቡም ተመልሶ እንዲህ አለ እንጀራ የሚተርፋቸው የአባቴ ሞያተኞች ስንት ናቸው እኔ ግን ከዚህ በራብ እጠፋለሁ ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊት በደልኩ ወደፊትም ፊትም ልጅህ ልባ ላይ ይገባኝም ከሞያተኞች እንደ አንዱ አድርገኝ እለዋለሁ ተነስቶም ወደ አባቱ መጣ እርሱም ገና ሩቅ ሳለ አባቱ አየውና አዘነለት ሮጦ አንገቱን አቀፈውና ሳመው ልጁም አባቴ ሆይ በሰማይና በፊት በደልኩ ወደፊትም ልጅህ ልባ ላይ ይገባኝም አለው አባቱ ግን ባሪያዎቹን አለ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት ለእጁ ቀለበት ለእግሩም ጫማ ስጡ የሰባውን ፍሪዳ አምጥታችሁ ረዱት እንብላም ደስ ይበለን ይህ ልጄ ሞቶ ነበረና ደግሞም ሕያው ሁኗል ጠፍቶም ነበረ ተገኝቷል ደስም ይላቸው ጀመር ታላቁ ልጅ በእርሻ ነበረ መጥቶም ወደ ቤት በቀረበ ጊዜ የመሰንቆንና የዘፈንን ድምፅ ሰማ ከብላቴናዎችም አንዱን ጠርቶ ይህ ምንድነው ብሎ ጠየቀ እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው ተቆጣም ሊገባም አልወደደም አባቱም ወጥቶ ለመነው እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼ ከትእዛዝህም ከቶ አልተላለፍኩም ለእኔም ከወዳጄቼ ጋር ደስ እንዲለኝ አንድ ጠቦትስንኳ ስንኳ አልሰጠኸኝም ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ ለእኔም የሆነ ሁሉ የአንተ ነው ዳሩ ግን ይህ ወንድምህ ሞቶ ነበረ ሕያው ስለሆነ ጠፍቶም ነበር ስለ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን እናከብርሃለን ከፍ ከፍ እናደርግሃለን ልጆችህን እንዲህ ባለ ፍቅር የምትፈልግ የምትሰበስብ እግዚአብሔር ሆይ እናመሰግንሃለን ደግሞ በዚህ ማለዳ በመካከላችን ያለ ህልውና የተሰማን ያመለክንህ ደስ የተሰኘንብህ ልዑል እግዚአብሔር ሆይ እናመሰግንሃለን አሁንም ቃልህን ልትነግረን ቃልህን ሐሳብህን ልታካፍለን ልብህን ልታሳየን ወደህ በመካከላችን ስላለህና መሰግንሃለን አቤቱ እግዚአብሔር ሆይ ያለመከልከል ለእያንዳንዳችን እንደሚያስፈልገን ሁሉ መንፈስህ በቃልህ በኩል እንዲቃየን በኢየሱስ ሕያው ስም እንማልድሃለን በእኔ በተናጋሪው አንድ በትም እግዚአብሔር ሆይ ሀሳብህና ምክርህ ያለመከልከል በመንፈስህ በመንፈስ የተብራራ እንዲሆን ጸጋህ ይርዳይ አባት ሆይ የሚሰሙ ወንድሞቼም በከንቱ እንዳይቀመጡ ጊዜያቸው በከንቱ እንዳይበላ እግዚአብሔር ሆይ ልባቸው ከቃሉ ጋር በእምነት የሚዋሃድ እንዲሆን መንፈስህና ጸጋህ ያለመከልከል በእነርሱም እንዲሰራ በኢየሱስ ሕያው ስም እንማልድሃለን እግዚአብሔር ሆይ አንተ ለለመንህ ልመና ልትሰማ ደግሞም ልታደርገው ጻድቅ ታማኝ ስለሆን እናመሰግንሃለን እናከብርሃለን ከፍ ከፍ እናደርግሃለን በተወዳጁ ልጅህ በጌታችን በኢየሱስ ክርስቶስ ህያው ስም አሜን ክብር ለእግዚአብሔር ለአምላካችን ይሁን ለቃሉ ባለቤት ለእግዚአብሔር ምስጋና ይሁን እግዚአብሔር ይመስገን እንግዲህ እንደነገርኳችሁ ይህንን ክፍል ልናጠና ይህንን ክፍል ልንማር ሳይሆን እኔ ዛሬ በፊታችሁ የቆምኩት የአብን ልብ እንድንካፈል ነው የአብን ልብ እዚህ ክፍል ውስጥ በጥቂቱ እናየዋለን እርሱም ጌታ ኢየሱስ ክርስቶስ የቀራጮችና የኃጢአተኞች ወዳጅ የሚል ቅጥል ስም ምድር የሰጠችው ይህ ታላቁ ጌታ ወደ ምድር ከመጣ በኋላ ውሎውና አዳሩ ሁሉ ከኃጢአተኞች ጋር ነበር ኃጢአተኞችም ይሰሙት ወደ እርሱ ይመጡ ዘንድ ይወዱ ነበር ነው የሚለው መጽሐፉ ከአቀባበሉ ለእነርሱ ካለው በጎ ፍቅርና እነርሱን ካለው የመፈለግ ሁኔታ ኃጢአተኞችም ሊሰሙትና ወደ እርሱ ሊመጡ የሚወዱት ነበረ ብዙዎች ግን በዚህ ድርጊቱ በዚህ ሁኔታው በጌታ በኢየሱስ ክርስቶስ ላይ እንዳንጎራጎሩ ይሄ መጽሐፍ ሲጀምር ያሳየናል ይህንን ተከትሎ ኢየሱስ በሰማያት ያለውን የአብን ልብ ሊያሳይባቸው የሚችሉት ሶስት ምሳሌዎችን አቅርቧል በሦስቱ ምሳሌዎች ውስጥ ያሉት አንድ እውነታን ላሳያችሁ እፈልጋለሁ በሶስቱ ክፍሎች ውስጥ ወይም ምሳሌዎች ውስጥ የጠፋ በግ የጠፋ ድሪም የጠፋ ልጅ እናያለን ምን ምንና ምን የጠፋ በግ የጠፋ ድሪም ደግሞም የጠፋ ልጅ የጠፉ በሶስቱም ያለው አንድነት ምን የሚል ማለት ነው የጠፋ የሚል አንድነት በሶስቱም ምሳሌ ላይ እናገኛለን በሚገርም ሁኔታ በሶስቱም ላይ የምናገኘው አንድነት ደግሞ የጠፋበት በግን የሚፈልግ አጥብቆ የሚፈልግ ሲያገኘውም በማግኘቱ ደስ የሚለው እረኛ እናያለን የጠፋትን ድሪም አጥብቃ የምትፈልግ ካገኘችውን በኋላ እጅግ ደስ የሚላት ደግሞ ሴት እናያለን። የጠፋውን ልጁን አብዝቶ የሚናፍቅ የሚፈልግ ካገኘውን በኋላ እጅግ ደስ የሚለው ደግሞ አባት እናያለን ክብር ለእግዚአብሔር ይሁን ፈላጊ እናያለን በጠፉት ፈላጊ በተገኙት ደግሞ ደስ የሚለው በእረኛውም በሴቲቱም በአባት የውም የተመሰለው የኔና የእናንተ አባት የጠፉትን የሚፈልገው አብ ነው ልቡ እንዲህ ነው ልቡ ለጠፉት ነው የጠፉትን ምን የሚል አምላክ ነው የሚፈልግ አምላክ ነው ክብር ለእግዚአብሔር ይውም ስለዚህ የአብን ልብ ስንካፈል የእግዚአብሔር ቃል ውስጥ በዘላለም ሀሳብና ምክሩ ውስጥ ተገልጦ የምናገኘው ታላቁ ነገር የአብ ልብ ለጠፉት ነው የጠፉት ከመጥፋታቸው ወደ ዓለም መጥፋት ከሞት ወደ ህይወት ከዘላለም ጨለማ ወደ ዘላለም ብርሃን ይመጡ ዘንድ ይሄ የእግዚአብሔር ሐሳብ ነው ይሄ የአብ ልብ ነው ለምንድን ነው የአብ ልብ የምንካፈለው? ዛሬ በሚኖረን ጥቂት የጊዜ ቆይታ ውስጥ እንደነገርኳችሁ ዕውቀት አንጨምርም ግን የአብ ልብ እንካፈላለን። የአብን ልብ የምንካፈልበት ትልቅ ምክንያት ግን አለ ይውላችሁ በሶስተኛው ምሳሌ ላይ ታናቅና ታላቅና ታናሽ ልጆች አሉ ታላቁ ልጅ በአባቱ ቤት ውስጥ የሚኖር ለአባቱም ታማኝ ነው አባቱ ፍቅሩም ለሱ እኩል ነው የአባቱ የሆነው ሁሉ የእርሱ ነው ግን የአባቱን ልብ የተካፈለ ልጅ አልነበረም እኛም ዛሬ እግዚአብሔር አባታችን ነው እንዲያውም በክርስቶስ በሆነ በጸጋው በተገኘ ልጅነት ከስጋና ከደም ባልሆነ ፍጥረታዊ ባልሆነ በመንፈስ እግዚአብሔር ወልዶናል ለአብ ያለው ሁሉ የምን ወርስ የእግዚአብሔር ልጆች ነን በእግዚአብሔር ቤት ውስጥ ያለን የእግዚአብሔርን ፍቅሩንም በረከቱንም የተካፈልን ባህሪውንም ጭምር ጽድቅ ያገኘን የኃጢአት ይቅርታን ያገኘን በእግዚአብሔር ቤት ውስጥ ያለነ እውነት ሐሰት ልክ እንደዛኛው ልጅ በአባቱ ቤት ውስጥ እንዳለ ልጅ ማለት ነው የአባትየው የታናሹ ልጅ መገኘት አባትየውን ደስ ሲያሰኘው ታላቅየውን ልጅ ደስ ያላሰኘው አምርሮ እንዲያኮርፍ አምርሮ ቤት አልገባ መስኪል ድረስ ያደረገው የአባቱን ልብ ምን ባለማለቱ ነው ባለማካፈሉ ነው ወገኖቼ ከአብ ጋር እንድንሰራ በአብ ውሳኔ በአብ ስራ በአብ ሀሳብ ሁሌም ደስ እንዲለን በአብ ቤት ውስጥ ስንኖር የአብን ልብን መካፈል ይገባናል አኩራፊዎች እንዳንሆን ነው ምክንያቱ ከእግዚአብሔር ውሳኔ ጋር ከእግዚአብሔር ድርጊት ጋር በተቃራኒ እንዳንቆም እግዚአብሔር በሚወስነው በሚወስነውና በሚያደርገው ነገር ሁሉ እንዳናኮርፍ ዮናስ ለነነዌ ህዝብ እግዚአብሔር ምህረት ሲያደርግ እንዳኮረፈው ማለት ነው የማን አገልጋይ ሁኖ የማን ሰራተኛ ሁኖ ኛ የእግዚአብሔር አገልጋዮች የእግዚአብሔር ሰራተኞች የንጉሱ ካህናት የእግዚአብሔር ልጆች ሁነን በእግዚአብሔር ውሳኔ በእግዚአብሔር ሐሳብ በእግዚአብሔር ድርጊት አኩራፊዎች አጉሮምራሚዎች ተቃዋሚዎች እንዳንሆን በእግዚአብሔር ቤት ውስጥ ስንኖር የአብን ልብ ልንካፈል ግድ ይለናል እግዚአብሔር ይርዳል በእውነት የአባታችን የእግዚአብሔርን ልብ ተካፍለን መውጣት የሆንልን እግዚአብሔር ይመስገን ኢየሱስ ከሰማይ የመጣው ለዚሁ ነው በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ጌታ ስለራሱ ራሱ እንዲህ ሲል ይናገራል የሰው ልጅ የጠፋውን ሊፈልግና ሊያድን ምን ብለል መጥቷል ቅዱስ ጌታ በሉቃስ ምዕራፍ 15 እንዳየ ነው በምሳሌ የአብን ልብ የአብን ሀሳብ አባታዊ የሆነውን የእግዚአብሔርን ልብ ሲያሳየን እግዚአብሔር ለጠፉት ያለውን ነገር አጉልቶ አስቀምጧል በተጨማሪም በሁለተኛ ጴጥሮስ ምዕራፍ 3 ቁጥር ዘጠኝም ጴጥሮስ እግዚአብሔር ለጠፉት ያለውን ልብ እጅግ በሚደንቅ ሁኔታ አስቀምጧል ይህንን ቃል ሁላችሁም ታውቁታላችሁ አንዳንዶች እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ ምን አይልም ነው የሚለው አይዘገኝ ስለኛ የተቆረሰውን ስጋ በህብስት እያሰብን ስለኛ የፈሰሰውን ደም በጥዋ እያሰብን እየተካፈልን ሞቱንና ትንሣኤውን እያወጅን የጌታን ምን እንጠባበቃለን መምጣት እንጠባበቃለን ይሄ ለእኔና ለእናንተ የተሰጠ ለቤተ ክርስቲያን የተሰጠ የተባረከ ምናችን ነው ተስፋችን ነው እግዚአብሔር ስለ ተስፋ ቃሉ አይዘገይም እርሱ ለገባው ቃል ለገባው ተስፋ ታማኝ አምላክ ነው እዚህ ጉባኤ መካከል እኔ ምናለው እግዚአብሔርን የሚጠረጥረው አንድም የለም እውነት አሰት እግዚአብሔርን የሚጠረጥረው አለ ወገኖቼ ሰውን ለማዳን ለአዳምም ለዘሩም ደግሞ በብዙ ነቢያት በአብርሃምም ጭምር ለገባው ተስፋ እግዚአብሔር ልጁን ልኮ በመከራ ለመፈጸም እርሱ የታመን አምላክ ነበረ ታማኝነቱን እግዚአብሔርን አንጠረጥረውም አሁንም እኛን ሊወስደን በአብቀኝ በሰማያት ለዘላለም በዘላለም ክብር ውስጥ ሊያኖረን ኢየሱስ ይመጣል ይሄ እግዚአብሔር የሰጠን የተስፋ ቃል ይፈጸማል እግዚአብሔርን አንጠረጥረውም ጴጥሮስ ግን እንዲህ ይላል አንዳንዶች እንደሚመስላቸው አይዘገይም ብሎ እምነቱን ይናገርና ግን እግዚአብሔር የጊዜ ሰሌዳውን መቀየር ካለበት የሚቀይርበት ምክንያት ማዘግየት ካለበት የሚያዘገይበት ምክንያት መጠበቅ ካለበት የሚጠባበቅበት ምክንያት ከሰው መዳን ጋር ከጠፉት መገኘት ጋር በተያያዘ ነው ይለናል ክብር ለእግዚአብሔር ይሆን እግዚአብሔር ለዋላዊ አምላክ ነው እንደፈለገ እንደወደደ ሊሰራ የሚችል አምላክ ነው ደግሞ ለቃሉ ለተስፋው ታማኝ አምላክ እግዚአብሔር አደርገዋለው ያለውን ያደርጋል ግን ማዘየትም መቆየትም ካለበት ግን ከሰው መዳን ጋር ከጠፋው መገኘት ጋር በተያያዘ እግዚአብሔር ያን ሊያደርግ ይችላል ይለናል ማለት ይሄ ነገር የእግዚአብሔርን ስስ ብልት ያሳየናል የእግዚአብሔርን የርኅራሄ ልብ ያሳየናል የእግዚአብሔርን የምህረት ልብ ያሳየናል እግዚአብሔር ለጠፉት ያለውን ልብ ያሳየናል ክብር ለእግዚአብሔር ይሁን ጳውሎስም በተመሳሳይ ለጢሞቴዎስ በላከው በአንደኛ መልእክቱ ምዕራፍ ሁለት ቁጥር ሶስትና አራት እግዚአብሔር ለጠፉት እግዚአብሔር ላልዳኑት እግዚአብሔር በጨለማ ላሉት ያለውን ሀሳብ ይገልጥልናል ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን መልካምና ደስ የሚያሰኘው ይህ ነው ይለናል እግዚአብሔርን አግኝታችሁ እንደ አባት እንደ ጓደኛ የሚያስደስት ምንድን ነው ብላችሁ ብትጠይቁት በዘመናት በነቢያት በሐዋርያት በጌታ በተጻፈው በቅዱስ መጽሐፍ እንደ ተገለጠው ዛሬም ሳይቀየር ዛሬም ሳይቀንስ ዛሬም ግለቱ ፍቅሩ ሳይቀንስ የእኔ ደስታ የጠፋው ሲገኝ ነው ይላቸዋል ጳውሎስም ለጢሞቴዎስ በጻፈው መልእክቱ ላይ ይህንን ያረጋግጣል እና በምድር ሁኖ በመንፈስ ከተረዳው ከጴጥሮስ ይልቅ በምድር ሁኖ በመንፈስ ከተረዳው ከጳውሎስ ይልቅ ከአብ ጋር በቀኙ በእርያ ከሚቀመጠው ኢየሱስ እንዴት አብልጦ የአብን ልብ አያውቅም የአብን ልብ የተካፈለ ለዚያ የአብ ሀሳብና ልብ ከሰማያት የመጣ የታዘዘ አብን ደግሞ ደስ ያሰኘ በእርሱ ደስ የሚስል ስለኝ የምወደው ልጄ እርሱ ነው የሚል ከሰማያት ምስክርነትን የተቀበለ ጌታ ኢየሱስ አለ እና ይሄ ጌታ ለምንም አልመጣም በአብ ልብ ውስጥ ያለው አብን የሚያንገበግበው አብን የሚያሳስበው በዘላለም አጀንዳ ውስጥ ያለ በዘላለም በእግዚአብሔር ሀሳብ ውስጥ ያለው የጠፉት መሆናቸውን ያውቃልና ለዚህ መጣው አለ የጠፋውን ልፈልግ ደግሞ ምን ላደርግ ላድን መጣውዋለ እግዚአብሔር ይመስገን ይሄ የአብ ልብ ነው ለጠፉት ይሄንን ባ ያለ ጌታ በዮሐንስ ወንጌል ምዕራፍ አራ ባት እንደ ዮሐንስ ወንጌል አጣጣፍ የአገልግሎቱ መጨረሻዎች ላይ በአፊት ቁሞ ሲጸልኝና የቆይታውን ሁኔታ ለአብ ሲያብራራ እንዲህ አለ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ እኔ ላደርገው የሰጠኝን ስራ በምድር ፈጽሜ ምን አደረግኩ ክብር ለእግዚአብሔር ይሆን በሉቃስ እንዳየነው የመጣሁት አለጌታ የጠፋውን ምልል ልፈልግ ደግሞ ምልል ላድናል እንዲህ ያለጌታ ከአባቱ ጋር ሲነጋገር ደግሞ እዚህ አብን እንዲህ አለው እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ምን አደረግኩ አከበርኳል እግዚአብሔር ይመስገን ጌታ የትኛውን ስራ ፈጽሞ ነው አግን ያከበረ አብስ የትኛውን ስራ ነው ለልጁ የሰጠ እና በልጁ መክበርን በልጁ መደሰትን የወደደ ስንል ሌላው አይደለም እየተነጋገር ነው ያለነው ያ ለጠፉት የሚያዝን የሚራራ የአባት ልብ ነው ይሄንን እንዴት እንደዛ ልንል እንችላለን ስንል እየጸለየ እየተማጸነ እየማለደም ስለ ደቀ መዛሙርቱ ወደ ታች ስለ ምን አብን አከበርኩህ እንዳለ ምን አይነት ስራ ፈጽሞ አብን እንዳከበረ እንዲህ ሲል ይናገራል በቁጥር 11 እና ሁለት እንዲህ ይላል ቅዱስ ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ምን አደረግኳቸው ጠበቅኳቸው ከእነርሱ ጋር በዓለም ሳለው የሰጠኸኝን በስምህ እኔ ጠበቅኳቸው እጠብቃቸው ነበር ጠበቅኳቸውም መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም ምን አላለም የጠፉትን ፈልጎ አግኝቶ በማን ስም እንዲጠብቅ ነው በአብስም በስምህ ምን አደረኳቸው ይላል ጠበቅኳቸው ከአንዱ ከጥፋት ልጅ በቀር ሁሉ ምን አላሉ አልጠፉም ይላል ስለዚህ ይሄ ስራው ነበር ይሄ በምድር የተሰጠው ተልእኮው ነበር የጠፉትን ምን ማድረግ መፈለግ ማግኘትና በአብስማን ማድረግ ፕሮቴክት ማድረግ መጠበቅ እንዳይጠፉ በኃጢአት በአዳም በደል ምክንያት የጠፋው የሰው ልጅ አሁን ግን ከእግዚአብሔር ህልውና እንዳይጠፋ ወደ እግዚአብሔር ህልውና እንዲመጣ ስለ አንዱ ብቻ አይደለም ይቀጥልና ቁጥር ሀያ ና ሀያ ሁለት ሀያ አንድም እንዲህ ይላል ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻህ አለምንህም አንተ እንደላከኝ አለም ያምን ዘንድ አንተ አባትሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለው ሲል ደግሞ ከጸሎት ጋር ቁጥር 20 እና አንድ ላይም ስለ አስራ አንዱ ሳይሆን አስራ አንዱ ስለሚናገሩት ስለ ጌታ ኢየሱስ ስለ ምስራቹ ወንጌል ሰምተው ስለሚያምኑት ስለ ብዙዎቹም እግዚአብሔር ጌታ ምን ይላል በእግዚአብሔር ፊት በአብ ፊት ጸሎትና ምልጃ ያቀርባል ስለዚህ ጌታ በዚህ ምዕራፍ ውስጥ ስለ እነርሱ እኔ ምን አልኩ ይላል ከበርኩ ይላል አሁን አብን አክብረኝ እያለው ያለው ስለነማን ነው ስለነዚህ ነው ክብር ይገባኛል ምክንያቱስ ውስጥ ተልእኮዬን ምን ብያለው ተወጥቻለሁ የጠፉትን ፈልግ ያለው አግኝቻለሁ ጠብቅ ያለው አድኝ ያለው ታድግ እያለ ነው ልክ እናንተ አክሊሎቻችን ናችሁ እንዳለው ጳውሎስ ማለት ነው የጠፉትን ፈልጎ አግኝቶ ከእግዚአብሔር ጋር የሚታረቁበትን የምስራቹን ወንጌል ነግሮ ወደ እግዚአብሔር መንግስት ወደ አለመጥፋት ያመጣቸውን ሰዎች እናንተ አህሊሎቼ ናቸው አላቸው ማ ጳውሎስ ጌታም ክብር እየጠየቀ ያለው የጠፉት ስለተገኙት ነው ስለዚህ ጌታ በምድር ልሰራው የሰጠኝን ስራ ፈጽሜ አከበርኩ ያለው የጠፉትን ምን ከማለት ጋር የተያያዘ ነው ከመፈለግ ከማግኘት ጋር የተያያዘ ነው የአብልብ ለጠፉት ስለሆነ ክብር ለእግዚአብሔር ይሁን ዛሬ ወገኖቼ በእግዚአብሔር ፍቅር በእግዚአብሔር ህራሄ የምለምናችሁ ይህንን የአብ ልብ መካፈል እንዲሆንልን ነው እግዚአብሔር ይርዳ ደግሞ በጣም የሚገርመው ነገር የጠፋውን ልፈልግ ደግሞም ሊያድን መጣ ብሎ ስለ ራሱ ጌታ የተናገረው በዮሐንስ ወንጌል ምዕራፍ 12 ቁጥር 23 ና 24 እንዲህ የሚል ቃል ተናግሯል ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወርቃ ካልሞተች ቢቻዋን ምንትላለች? ትላለች ትቀራለች ብትሞት ግን ብዙ ፍሬ ምንትላለች? ትላለች ታፈራለች የጠፉት ብዙዎች ሲጎበኙና ሲገኙ ለአብ ምኖች ናቸው ፍሬዎች ናቸው አንድ ሁለት ብሎ በደስታ የሚቆጥራቸው ፍሬዎች ናቸው ዛሬ በሰማያት በመላእክ በእግዚአብሔር መንግስት ውስጥ ታላቅ ደስታና ፌስታ የሆነው እኛ በክርስቶስ ሞት ፍሬ የሆነን ነው ለዚህ ፍሬ መገኘት ያቺ ስንዴ መሞት እንዳለባት ኢየሱስም ሞቶ ነው ክብር ለእግዚአብሔር ይሁን ያቺ ስንዴ ባትሞት ቢቻዋን ትቀራለች እንደተባለ ኢየሱስ ግን ቢቻውን ይቀር ዘንድ ምን አላለም አልወደደም ቢቻውን ይሆን ዘንድ አልወደደም ብዙ ወንድሞች በሰማያት እንዲኖሩት ስለፈለገ ራሱን ስለ ብዙዎች ቤዛ ሰጠ ለዚህ እንዲቆርጥ እንዲወስን እንዲመጣ በፍጹም መታዘዝም እንዲታዘዝ ያደረገው ግን የአብ ልብ የጠፉት ጋር እንደሆነ ስለሚያውቅ ነው ክብር ለእግዚአብሔር ይሁን ይሄ በጌታ ህይወት ውስጥ የምናየው ነው ቀጥሎ ከጌታ ቀጥለው የምናገኛቸው እነማን ናቸው ደቀ መዛሙርቱ ናቸው ሐዋርያት ናቸው ስለ ሐዋርያት በማቴዎስ ወንጌል ምዕራፍ አራት ቁጥር 18 እስከ 22 እንኳን ስታዩ ሐዋርያት የተጠሩበትን መንገድ ታያላችሁ የሁሉንም ቃል በቃል ተመሳሳይነት ባይኖረውም የጥቂቶችን በሚጠራበት ሁኔታ ጌታ ግን ሲጠራቸው ኑ ተከተሉኝ ምን አደርጋችኋለሁ በሚል ጥሪ ነበር ሰው አጥማጅ አደርጋችኋለሁ በሚል ጥሪ ነበር ሰው አጥማጅ እነርሱ የጠፉ ናቸው ጌታ መጣ ፈለገ አገኛቸው ቀጥለው እነሱ የሚሰማሩት ምን በማድረግ ነው የጠፉትን በመፈለግ ነው ወንጌል በሚባል መረብ የጠፉትን ሰዎችን ሁሉ ምን እንዲያደርጉ እንዲያጠምዱ ጌታ ኑ ተከተሉኝ አላቸው የደረሳቸው ጥሪ ይሄ ነው ይሄ አብ ለጠፉት ካለው ልብ የሚመነጭ ነው ዛሬ እንጸልይ ብትሉ እናምልክ ብትሉ እንዘምር ብትሉ ቃል እንማማር ብትሉ መንፈሳዊ ነገር ብታወሩ ብትከራከሩ ብታስቡ ብትኖሩት ብታደርጉት የመንፈሳዊ ነገር ሁሉ ጅማሮ ከእግዚአብሔር ልብ ነው ነገር ሁሉ የሚጀምረው አባታዊ ከሆነ ከእግዚአብሔር ምንድ ነው ልብ ነው ስለዚህ ኢየሱስም ይሄንን ልብ ተካፍሎ መጣና ደቀ መዛሙርቱን የጠፉትን ምን አደረገ ፈለገ ወደዚህ የዘላለም የእግዚአብሔር ሀሳብና ልብ ሲያስገባቸው እነርሱም ቀጥለው ምን ተደርጋላችሁ በሚል ጥሪ ነው ሰው አጥማጅ አደርጋችኋለሁ በሚል ነው በቆይታው አብረውት ከቆዩበት በኋላ ከትንሳኤው በኋላም ተገልጦ ሲያገኛቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ና 20 የምናየው ይህንኑ ነው ጥሪ አድርጎ መጀመሪያ ሲጠራቸውም መጨረሻ ተልእኮ አድርጎም ሲልካቸውም ከምን ጋር የተያያዘ ነው የጠፉትን ከመፈለግ ጋር የተያያዘ ነው ይህንን ልብ ልንል ያስፈልጋል እንግዲህ ሂዱ አህዛብን ሁሉ በአብ በወል በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲፈጽሙ እያስተማራችኋቸው ምን አድርጓቸው ደቀ መዛሙርት አድርጓቸው ተልእኮ ነው የሰጠው ክብር ለእግዚአብሔር ይሁን እነርሱም ይሄንን የታዘዙት ለዚህ ነው የኖሩት ይሄንን የከበረውን የአብ ልብ በኢየሱስ ስለተካፈሉ ነው ህይወታቸው ኑሯቸው ጊዜያቸው ሁሉ ለዚህ የሰጡት ስለ እነርሱ እግዚአብሔር ይክበር እግዚአብሔር ይመስገን ዛሬ እኛም ወገኖቼ የዚህ የዚህ ጥሪ ተካፋዮች ነን እግዚአብሔር ዛሬም ለእኛ ይሄ ጥሪ አለው የጠፉትን የመድረስ ጥሪ ዛሬ እግዚአብሔር ለእኛ አለው ትቀበላላችሁ ወገኖቼ በቤት ሁኖ የአባቱን ልብ ባለመካፈሉ እንዳኮረፈው ሳይሆን የአብን ልብ በተብራራ ሁኔታ በውስጣችን ሆኖ ከሚገልጠው መንፈስ የተነሳ የአብን ልብ ተካፍላችሁ የጠፉትን ለመድረስ አብ ለእናንተ ያለውን ግብዣ ለመቀበል ፈቃደኞች ናችሁ ፈቃደኞች ናችሁ ወይ አወ ወይም አይደለም ምላሽ ስለሚጠብቅ ነው እግዚአብሔር ይርዳን በመንፈሱና በጸጋው እግዚአብሔር ይርዳን በእውነት ልቡን ያካፈለን ሀሳቡን እንዲህ ባለ ሁኔታ የገለጠልን እንዲሁ አይደለም አብረነው እንድንሰራ እግዚአብሔር ምን ስላለ ነው ስለወደደ ነው ስለሚፈልግ ነው አንድ የእግዚአብሔርን ቃል ላንብብላችሁ በመዝሙር ስምንት ላይ በመዝሙር ስምንት ላይ ዳዊት ከቁጥር አራት እስከ ዘጠኝ ያለውን የእግዚአብሔርን ቃል ላንብብላችሁ እጅግ ስለ እግዚአብሔር ይደነቃል ስለ እግዚአብሔር በአጠቃላይ ሳይሆን ደግሞ እግዚአብሔር ስለ ሰው ያለው ምልከታ ያስደንቀዋል ዳዊት እንዲህ ይላል ታስበው ዘንድ ሰው ምንድን ነው ትጎበኘው ዘንድ የሰው ልጅ ምንድን ነው አግራሞት ነው ይሄ መደነቅ ነው ይሄ ዳዊት ታስበው ዘንድ ሰው ምንድን ነው ትጎበኘው ዘንድ የሰው ልጅ ምንድን ነው እያለ እግዚአብሔር ፊት ይገረማል ጠጋ ብላችሁ ወይም መጽሐፉን ወይ ዳዊትን በአካል ልናገኘው አንችልም ስትጠይቁት ግን ለምንድን ነው የተገረምከው እግዚአብሔር ሰውን እንዴት ስላሰበ ምን ስላደረገለት ነው የተገረምከው እና በአግራሞት እግዚአብሔርን እንዴት ስትል ስጠይቁት ስትሉ ቀጣይ ቁጥሮቹ እንዲህ ይላሉ ከመላእክት እጅግ አሳነስከው በክብርና በምዝጋና ዘውድ ከለልከው በእጆቼም ሥራ ሁሉ ላይ ሾምከው ሁሉን ከእግሮቹ በታች አስገዛህለት በጎችንም ላሞችንም ሁሉ ደግሞም የምረበዳው እንስሶች የሰማዮችንም ወፎች የባህርንም አሶች በባህር መንገድ የሚሄደውንም ሁሉ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ክብር ለእግዚአብሔር ይሁን በጣም ይገርማል የሰው ልጅ እግዚአብሔር ሰማዩን በቃሉ ሲያጠና ምድርን በሆች ላይ ሲመሰርት ፍጥረታትን ሁሉ ካለመኖር ወደ መኖር ሲያመጣ ረዳት አልነበረም ተባባሪ አልነበረም እግዚአብሔር ፍጥረትን ሁሉ ለመፍጠር ቢቻውን ኤልሻዳ የሆነ አምላክ በራሱ ምሉ ሁኖ ፍጹም ሆኖ በፈጠረው ፍጥረት ሁሉ ላይ ግን ገዢያ አድርጎ ማንን ሾመ ማንን ሾመ ሰውን ይሄ ነው ያስገረመኝ ይላል ዳዊት ይሄ ነው ያስደነቀኝ ይላል ይሄ መዝሙረኛ ኤ ዘማሪ ታስበው ዘንድ ሰውህ ምንድነው ትጎበኘው ዘንድ የሰው ልጅ ምንድን ነው እያለ በእግዚአብሔር ፊት ይገረማል ምክንያቱ በፍጥረት ሁሉ ላይ አንተ በሰራኸው በእጆች ላይ ምን ስላደረከው ገዢ ያደረከው የሾምከው እንዴት ብትወደው ነው እያለ ይገረማል በመጨረሻ ግን ስምህ በምድር ሁሉ እጅግ ምን አለ ይላል ተመሰግ ክብር ለእግዚአብሔር ይሁን ወገኖቼ ይህንን ክፍል ያሳየዋችሁ ከዳዊት ይልቅ ዛሬ እኔና እናንተ መገረም አለብን ከዳዊት ይልቅ እውነት እውነት አልቀን ልንገረም አልቀን ልንደነቅ የሚንገባበት እውነት አለ እስራኤል ማዳን የማን ነው ብለው ያምናሉ የማን ነው ብለው ያምናሉ ታዳጊያችን የእግዚአብሔር ቅዱስ ነው ይላሉ አደ እግዚአብሔር እንደዛ ነው እርሱ መድኃኒት ነው ቢቻውን ማዳን ቢቻውን መታደግ የሚችል የዘላለም አምላክ ነው አንጠረጥረውም እርሱ ሀያል ነው እርሱ ይችላል ጠዋት ሲነበብ ከነበረው ክፍል ውጭ ሁኜ ነው የሰማሁት እግዚአብሔር ለማዳን እጁ አላጠረችም ትልቁ ጉዳዬ ነው ስስ ብንቴ ነው ልቤ ነው የዘላለም ሀሳቤ ነው ምክሬ ነው የሚለው የሰዎች መዳን ነው የጠፉት መገኘት ነው ይሄንን ብቻውን ማድረግ የሚቻለው ጌታ ግን ይሄንን ስራ ከማን ጋር መስራት ወደደ ከሰው ጋር ከእኔና ከናንተ ጋር ታስበው ዘንድ ሰው ምንድነው ትጎበኛው ዘንድ የሰው ልጅ ምንድነው ሊባልለት የሚገባ አሁን ነበር ልቤ የጠፉት ጋር ነው የጠፉትን መፈለግ ማግኘት ማዳንሻለሁ ልጄ ሆይ ከአንተ ጋር መስራት ወዳለሁ ልጄ ሆይ ከአንቺ ጋር መስራት ወዳለው የሚል አምላካዊ ጥሪ ነው እግዚአብሔር እያስተላለፈ ያለው ይሄ ያ የእግዚአብሔርን ስም በምድር ሁሉ ካስመሰገነ ይሄኛው የእግዚአብሔርን ስም እና በምድር ሁሉ ምን ያደርጋል ያስመሰግናል በሰማይ በመላእክት ፊት ታላቅ ደስታህ ይሆናል ይህንን ጥሪ ለመቀበል እግዚአብሔር ይርዳን በፍጹም መታዘዝም ይህንን ጥሪ ለመታዘዝ እግዚአብሔር ይርዳን ለጠፉት ያለን ልብ ለጠፉት ያለን ሀሳብ ለእነርሱ ብለን የምንከፍለው ዋጋ ሁሉ እግዚአብሔር ያብዛልን ጸጋውና መንፈሱ ይርዱን ወንጌል ወገኖቼ እግዚአብሔር በሰዎች እንዲህ ባለ የዱላ ቅብብሎች ነው ወደኛ እንዲደርስ ያደረገው እውነት ሀሰት እግዚአብሔር ይችላል አንዳንዶቹን በህልም አንዳንዶቹን በራይ አንዳንዶቹን ቁጭ ብለው ቃሉን ሲያጠኑ ራሱን አብራርቷል ይችላል እውነት ነው ሆኖም ግን ብዙዎቻችን ግን የምስራቹን ቃል ሰምተን ነው ሄዳን ነው አሜን እንዲህ ባለ ከትውልድ ወደ ትውልድ ዱላ ቅብብሎች በሚመስል ሁኔታ ነው ወንጌል ወደ የደረሰው በሁለተኛ ጢሞቴዎስ ምዕራፍ ሁለት ቁጥር ሁለት ላይ ጳውሎስ ለጢሞቴዎስ ስለዚህ ወንጌል አደራ ሲሰጠው ነው የምናየው እዚህ ውስጥ አራት ትውልዶችን እናያለን ይሄ የሚያሳየን ወንጌል አደራ ሊሰጡ ከሚገባቸው ታማኞች ለሆኑ ሰዎች ተላልፎ እየተሰጠ እነሱም ለሌላው እየሰጡት የመጣ ነው ማለት ነው የዘመኑ አደራ ተቀባዮችኛ ነን ታማኝ አድርጎ ቆጥሮ አደራ እያለን ያለው እግዚአብሔር ዛሬ እኛን ነው እንዲህ ይሰማችኋል ወገኖቼ እኔ ለጠፉት አስባለሁ ስለ ጠፉት ግድ ደስ የሚያሰኘኝ እርሱ ነው ያለ ጌታ ልቡን የገለጠልን ያካፈለን አባት ዛሬ ደግሞ ተረኞች እናንተ ናችሁ እናንተን እኔ ምን አደርጋችኋለሁ አምናችኋለሁና አደራ መስጠት እፈልጋለሁ እያለ ነው ጌታ ይህንን ጌታ የሚቀበል ይህንን ጥሪ ከእግዚአብሔር የሚቀበል አለዚህ ጉባኤ መካከል እግዚአብሔር ይባርካችሁ እግዚአብሔር ይባርከን ደግሞም ይርዳን እንግዲህ እንደወሰናችሁ አምናለሁ ከዚህ የሚበልጥ ነገር የለንም አንድ ነገር ልናገር ደብረ ዘይት ነው የሆነ ጊዜ ይሄ በስብከት መልክ ያቀረብኩት ዛሬ ሀሳብ ወንጌልን ላላመኑት ከመድረስ ጋር በተያያዘ ባለን ስልጠና ላይ በስልጠናዎች ላይ የሚነሳ ሀሳብ ነው እናም የሆነ ጊዜ እኛ አጥቢያ ደብረ ዘይት ላይ ስልጠና ነበረን ይሄ ማለት ነው እና አንዱን ትምህርት ለማስተማር ዛሂጄ ነበረ በጣም የገረመኝን ነው የምናገራችሁ ማለት ነው አላወራሁትም እዛ ጉባኤ መካከል በእድሜ ቀደም የሚሉ ሰዎች አሉ ስልጠና ላይም ነበሩና ስለ የጠፋውን የመፈለግ የአባትን ልብ ስናስብ ስለ ጠፎች ስናስብ አምስት ደቂቃ ውሰዱና እስክርቢቶና ማስታወሻችሁ ላይ እስክርቢቶ ይዛችሁ ማስታወሻችሁ ላይ በግንኙነት መረባችሁ ውስጥ ማለት ግንኙነት መረብ ማለት ጓደኛ የጓደኛ ጓደኛ ቤተሰብ የስራ ባልደረባ ትምህርት ማለት ነው እዛ ውስጥ የጠፉ ምትሏቸውን መዝግቡ አልኩኝ በእውነት እንደ እውነት ሳንሸነጋገል ብናወራ አሁንኛ ጊዜ ወስደን ለመጻፍ ወይም ለማሰብ ብናስብ አምስት ደቂቃ ይበቃናል? የጠፉትን ለማሰብ ስም ዝረዝራቸውን ለመጻፍ ይበቃናል ላይበቃን በአምስት ደቂቃ ውስጥ ምን ያህል ልትጽፉ ትችላላችሁ በጣም ብዙ ነው አይደ እንዲህ ነው ማም እውነታውም እንደዛ ነው አንድ እነዚህ ካልኳችሁ ወገኖች መካከል ነው ሁሉም ይጽፋል እስክርቢቶና እና ወረቀቱ ሊገናኙነት አልቻሉ ሳይው ጨንቆታል ፊቱ ላይ ይነበባል ምን ሆኖ ይሆን ብዬ ጠጋ አልኩና ምን ልርዳህ ጋሼ ምን ልርዳዎት አልኳቸው በእድሜም የሚገርምህ ልጅ ያለኝ አሰብኩና አንድም ሰው ሊመጣልኝ አልቻለ ይገርመሃል በጌታ ቤት ሀያ ዓመት ነው ነው ሰላሳ ምናምን እ እና ወዳጆቼ የምቀርባቸው ስራ ቦታ ማገኛቸው ምናምን ሁሉም ውሎዬ ምንም ከምን ጋር ነው በቃ ከአማኞች ጋር ነው እና አሁን ሂጄ ወንጌል ላካፍለው ምለው ሰው አእምሮ ላ ራሱ ሊመጣልኝ አልቻለ አሁን በስብከት እግዚአብሔር በሰጠኝ በዚህ ወይም በዚህ ይሄ መድረክ ላይ በተሰጠኝ እድል የእግዚአብሔርን ቃል በድፍረት እንደዚህ እናንተን እንዳማወራው እሳቸውን ለማውራት ይንሽ ከበደኝ እና እሺ በቃ እስኪ አስቡ እስኪ ጥቂት እግዚአብሔር ይርዳውት ብዬ አለፍኩኝ ግን ልቤ ምን እንደተሰማኝ ታውቃላችሁ? ታቃላችሁ እኒ ሰው ምንድን ነው የሚያደረጉት ጸሎታቸው መሆን ያለበት ጌታ ሆይ ምን አድርገ የሚል ነው ውሰደኝ ምንድን ማለት ባመንን ቅጽበት መዳንን ባገኘን ቅጽበት ያልተነጠቅንበት ምክንያት እኮ ያ የከበረ የሰው መዳንን ሀሳቡን እግዚአብሔር በእኛ መፈጸም ሀሳብ ስላለው እኮ ነው እንዲህ አይደል እንደ ወገኖች የተማረ ነው እንዲህ አይደል እግዚአብሔር ያስተማረ እንዲህ አይደል ከዚህ የበለጠ የመኖር ምክንያት አለን እንዴ ምክንያቶቹ ብዙ ሊሆን ይችላል ምናልባት በመጀመሪያው ጊዜ መስክሮ መስክሮ በኋላ ግን ወዳጆቹን ቀራቢዎችን ምናምን ሁሉ አማኞች ብቻ አድርጎ አጥሮ ቁጭ ብሎ ሊሆን ይችላል እንደ እውነትም በእድሜ የገፋ ሰው ስለሆነ መስክሮ መስክሮ አሁን ግን አልቆበት ሊሆን ይችላል ዘመን የአገልግሎት ዘመን ፍጻሜ ላይ ሊሆን ይችላል ምንም ቢሆን ምንም ግን የጠፉትን ለመድረስ ምንም ሀሳብ በውስጣችን ከሌለ ምንም አይነት ድርጊትና እንቅስቃሴ ከሌለ ወገኖቼ ምንም የመኖር ምክንያት ልትሰጡኛ ክርስቲያን ሁናችሁ ነው ምላችሁ ይሄ ቃል መመሪያ ነው ካላችሁ ጌታ ጌታዬ ነው ካላችሁ እኔ የኢየሱስ ደቀ መዝሙር ነኝ ካላችሁ ለመኖራችሁ ከዚህ የሚበልጥ ምንም አይነት ምክንያት አትሰጡኝም ይህንን ከተዋችሁ ጸሎታችሁ መሆን ያለበት ጌታ ሆይ ውሰደ እና እግዚአብሔር ይርዳን እናንተ ግን ወገኖቼ የጠፋውን የመፈለግ የአብን ልብ ተካፍላችሁ የጠፉትን ለመፈለግ እግዚአብሔር ባቀረበላችሁ የአብረን እንስራ ግብዣ ተስማምታችሁ ወስናችኋል ወስናችኋል ወይ እግዚአብሔር ይርዳችሁ እግዚአብሔር ይርዳኝ ይርዳችሁ መንፈሱ ይርዳችሁ ጸጋው ይርዳችሁ አንድ ተስፋ በመጽሐፍ ቅዱስ ውስጥ እግዚአብሔር የሰጠንን ተስፋ ላሳያችሁ ወዳለሁ ምክንያቱም ይህንን ውሳኔ አልጋ ባልጋ አይደለም ወንጌል እንኳን የምስራቹን ቃል ልትነግሩት ጠጋ ስትሉት አንድ ሰው ፊቱ ምን ይላል ያስፈራል ቀላል አይደለም አልጋ ባልጋ አይደለም እውነት ነው አንሸነግላችሁም አንዋሻችሁም አልጋ ባልጋ ነው ብለን ከባድ ነው ተከትሎ የሚመጣው መከራው ዛቻ መገለሉ ምናምን ተውትና አንድ በት አውጥታችሁ ለመናገር እንኳን የሰው ፊት ምን ይላል ይጋረፋል ግን በዚህ ሁሉ ሁኔታ ውስጥ የሚያበረታችሁን አንድ እውነት አሳስባችኋለሁ ወይ አስታውሳችኋለሁ ለሰው ልጅ የተሰጡት ለቤተ ክርስቲያን የተሰጡ ለአማኞች የተሰጡ ብዙ ተስፋዎች አሉ አይደን? እግዚአብሔርም እንደ ተስፋ ቃሉ ምን አይነት አምላክ ነው ታማኝ አምላክ ነው አይደ ተስማማላችሁ ወገኖች ለአብርሃም በዘርህ ምን አለው አህዛብ ነገር ሁሉ ምን ይላሉ ይባረካሉ አለው የሴቲቱ ዘር በሚል ለአዳም ደግሞ ይህንን ጠላትህን ጭንቅላቱን ምን ያደርጋል ይቀጠቅጣል በሚል ተስፋም እግዚአብሔር ሰጠ ይህንን ተስፋውን በጌታ በክርስቶስ ኢየሱስ ሞትና ትንሣኤ እግዚአብሔር ፈጽሟል አልፈጸመም አለም የምትጠብቀው መሲህ መጥቷል አልመጣም አዳኙ ተገልጧል አልተገለጠም እና እግዚአብሔር ስለ ተስፋ ቃሉ የሚጠረጠር አምላክ አይደለም ጌታም ሲሄድ ዛሬ ከልህ ህፃናቱ አንዷ እንዳቀረበችው ሐዋርያት ተጨንቀው ነበር በአብስም የጠበቃቸው ፕሮቴክት ያደረጋቸው ሁሉን ነገር ትተው የተከተሉት ጌታ ወደ ሰማይ ሊሄድ ነው ጌታ ምን አለ አጽናኙ እልክላችኋለሁ አለ ይህንን ተስፋ ፈጸመው አልፈጸመው ተፈጽመዋል መንፈሱ መጥቷል ከኛ ጋር ነው ከዚህ መንፈስ ጋር ተቀጥሎ የተነገረ ነገር በሐዋርያት ሥራ ምዕራፍ አንድ ስምንት ላይ ስናየው ኃይልን እስክትቀበሉ ድረስ ቆዩ ተባሉ ይሄ ተስፋ የተገባው መንፈስ ሲመጣ ደቀ መዛሙርቱን የሚረዳው ከኢየሩሳሌም በይሁዳ በሰማሪያ እስከ ምድር ዳርቻ የማን ምስክሮች እንዲሆኑ ነው የክርስቶስ ኢየሱስ ምስክሮች በመሆን በዚህ የምስራች ቃል የጠፉትን ምን እንዲሉ ነው እንዲፈልጉ ነው ይሄም ተስፋ ተፈጽሟል ዛሬ የእግዚአብሔር መንፈስ በመካከላችን አለ ዛሬ የእግዚአብሔር መንፈስ በጉባኤያችን አለ ዛሬ በእግዚአብሔር መንፈስ ለእያንዳንዳችን መያዣ ሁኖ ታቱሞብናል እግዚአብሔር ይመስገን ደግሞ ማራናታ እያልን የምንጠብቀው የተባረከ ምናለን ተስፋለን አምነን እየዘመርን እየናፈቅን በጉድለታችን በድካማችን በመከራችን ሁሉ እርሱን እያሰብን ደስ እያለን እየተጽናናን ማራናታ የምንልለት የተባረከ ደግሞ ምናለን አለን ክብር ለእግዚአብሔር ይሁን እነዚህ ሁሉ ያልተዘነጉ ማይዘነጉ ናቸው ዛሬ ግን በቀጥታ ደግሞ የጠፉትን ከመፈለግ ጋር ያለውን አንድ ተስፋ ደግሞ ልብ እንድትሉ ላስታውሳችሁ ወዳለሁ። ቅድም አንብቤ ጫፉን ተውኩት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ና መጨረሻ ላይ ሂዱ ብሎ የጠፉትን እንዲፈልጉ ጌታ በሰጠው ተልእኮ መጨረሻ ላይ የተናገረው ቃል ዛሬ የእኔና የእናንተም ተስፋ ቃላችን ጭምር ነው ምን የሚል እኔህ ምን የሚል እስከ አለም ፍጻሜህ ምን የሚል ክብር ለእግዚአብሔር ሁልጊዜ ከእናንተ ጋር ነኝ ወገኖች ይሄ ሊቀልብን አይገባም ምን እያለ ነው የጠፋውን ለመፈለግ ተራራ እየወጣችሁ እንደሆነ እኔ አብሬያችሁ ነኝ የጠፋውን ለመፈለግ ሸለቆ እየወረዳችሁ ከሆነ በዚያው እኔህ አለው አንድን ሰው የምስራቹን ቃል ለመናገር አንደበታችሁን እየከፈታችሁ ከሆነ እኔ ከጎናች ነኝ እያለ ነው ጌታ ይሄ ያበረታል ይሄ ያጀግናል አለምን ሰውን ፈርተን ማንነታችንን ደብቀን የምስራቹን ቃል እንዳናወር አፋችንን ዘግተን በምንቀመጥበት ሁሉ ላይ ይህንን አስቡ ጌታ ከኛ ጋር ነው ይሄ ድፍረት ይሰጣል ይሄ ያጀግናል ምን የሚለው ቃል እኔ ከእናንተ ጋር ነኝ ጥቂት መለስ ብዬ ሁለት ነጥቦችን ማንሳት ትፈልጋለሁ? ይሄ እኔ ከእናንተ ጋር ነኝ የሚለው አምላካዊ ቃል ከዚህ በፊት በታሪክ በመጽሐፍ ቅዱስ ታሪክ ውስጥ ምን ሰራ የሚለውን ጥያቄ ልመልስላችሁ ወዳለሁ? ምን ሰራ ሙሴን ታውቁታላችሁ ታላቁን ነቢ በእሱ ህይወት ውስጥ የሰራውን ላስታውሳችሁ በፈርዖን ቤተ መንግስት ያደገ የፈርዖን ኃይል ያውቃል የፈርዖንንህ ክብር አስፈሪነት ያውቃል ሙሴ ደግሞ ግብጽን ያውቃል ምድረ ያውቃል ከነአንን ያውቃል ህዝቡን መርቶ ወደ ከነአን ለማውጣት እግዚአብሔር አብሮት እንዲሰራ ሙሴን ጥሪት ያቀርብለት ሙሴ ምን አላለም አልተቀበለው ፈርቶ ነበረ እሺ ብሎ ታዞ የወጣው ግን ምን የሚል ቃል ሲታከልበት ነው እኔ ካንተ ጋር ነኝ ስላለው ነው እግዚአብሔር ሙሴ በድፍረት በፈርዖን ፊት የቆመው እግዚአብሔር እኔ ካንተ ጋር ነኝ ስላለው ነው ሙሴ በሚያጉረመርም ሁሌም ግብፅ በምትናፍቀው ወደኋላ ማየት በሚፈልግ ህዝብ መካከል እግዚአብሔርን ታምኖ የወጣው እግዚአብሔር በአምላካዊ ቃሉ እኔ ምን ስላለው ነው ካንተ ጋር ነኝ ስላለው በፊት ለፊቱ ባህርን የሚያክል ጋርዶት ከኋላው ፈርዖን ከነጭፍሮቹ እየመጣ ሳይፈራ ለእግዚአብሔር የታመነው እኔ ካንተ ጋር ነኝ ስለተባለ ምግብ በማይገኝበት መጠጥ በማይገኝበት በዚያ ባሃሩር በፀሐይ በበረሃ ለመሄድ እሺ ብሎ የታዘዘው እግዚአብሔር እኔ ካንተ ጋር ነኝ ስላለ ሌላኛውን የመጽሐፍ ቅዱስ ሰው ላስታውሳችሁ እርሱም ጌዲዮን ነው በመሳፍንት ስድስት ላይ እናገኘዋለን ጌዲዮን ምን አይነት ሰው እንደሆነ ጌዲዮን ፈሪ ነው ጌዲዮን ከመፍራቱ የተነሳ ስንዴ በአውድማ የሚበጠረውን ስንዴን በወይን መጭመቂያ በአለት ውስጥ ሆኖ ስንዴ ሲወቃ የነበረ ሚዲያምን ፈርቶ የተደበቀ ፈሪ ሰው ነው ጌታ ና ብሎ ሊልከው ሲጠራው እንኳን እኔህ ደካማ ነኝ ነገዴም ከምናሴ ነው ይሄንን መወጣት አልችልም ያለ ነው እውነት አሰት ጌዲዮን እንደዛ ነው አይደል አሁንም ጌዲዮን እንዲጀግም እሺ እንዲል እንዲታዘዝ ህዝቡንም መርቶ ድል እንዲቀናጅ ያደረገው እኔ ከአንተ ጋር ነኝ የሚል አምላካዊ ቃል ነው ይሄ እግዚአብሔር አልተለወጠም ይሄ እግዚአብሔር አዲስ ነው ግን አልተለወጠም ያው እርሱ እግዚአብሔር ነው አሁንም በጌታ በክርስቶስ ኢየሱስ አንደበት እኔ ከእናንተ ጋር ነኝ እያለ ያለ እኔ ከአንተ ጋር ነኝ የሚለው አምላካዊ ቃል ከሙሴ ጋር ሰርቶ ድል ካመጣ ከጌዲዮን ጋር ሰርቶ ግል ካመጣ ከሐዋርያት ጋር ሰርቶ ድል ካመጣ ዛሬ ከእኔና ከእናንተ ጋር ሰርቶ ድል ያመጣል የጠፉትን ይፈልጋል ብዙዎች ለእግዚአብሔር ደስታ የሚሆኑ ለእኛ አክሊል የሚሆኑ የጠፉት ይሄንን ህብረት ይቀላቀላሉ ከአብና ከወልድ ከመንፈስ ቅዱስ ጋር ከቀድሞ አማኞች ሐዋርያት ከደቀ መዛሙርት ጋር ህብረት ይኖራቸዋል ክብር ለእግዚአብሔር ይሁን እግዚአብሔር ይረዳናል እግዚአብሔር ይመስገን ትምህርቴን እዚህ ጋር ላጠናቅቅ በዮሐንስ ወንጌል ምዕራፍ 15 ያለውን ሐሳብ አካፍያችሁ ትምህርቴን እዚህ ማጠናቀቅ እወዳለሁ ኢየሱስ በአገልግሎቱ ፍጻሜ ላይ አብን በምድር ልፈጽመው የሰጠኝን ስራ ፈጽሜ ምን አደረግኩ ነው ያለው አከበርኩ ያለው ዛሬ የጠፉትን በመፈለግ አብን ማክበር እንደሚቻል ነው የምናውቀው የአብ ልብ የጠፉት ስለሆነ አብን እንዴት እናክብር ስንል የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 15 ላይ እንዲህ ሲል ይነግረናል ጌታ 15 ቁጥር 8 ላይ እንዲህ ይላል ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይለናል በእኛ መክበር ብቻ አይደለም በብዙዎች አብ የሚከበርበት አብ የሚከብርበት ጉዳይ ምንድን ነው ትሉኝ እንደሆነ አለ ጌታ ብዙ ፍሬ ምን ብትሉ ብታፈሩ ምን ብትሆኑ ደቀ መዛሙርቴ ብትሆኑ እኔ ስንደ ቅጥያ ነኝ ሞኩና ብዙ ፍሬ አፈራው ያለ ጌታ አብን በዚህ ነው ያከበርኩት አለ በአፊት ቁኜ ቁሜ አከበርኩ ያልኩት አብን ብዙ ፍሬ በማፍራት ነው አለ እናንተም አብን ማስከበር የምትችሉት አብን ማክበር የምትችሉት ብዙ ፍሬ ምን በማለት ነው በማፍራት ነው ደቀ በመሆን ነው ቀጥዬ በትምህርቴ ፍጻሜ ላይ ማንሳት የምፈልገው እንዴት እናፍራም ይለው ነው ቁጥር አራትና አምስት እንዲህ ይላል እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ በእኔ ኑሩ እኔም በእናንተ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁም እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱህ ብዙ ፍሬ ምን ይላል ክብር ለእግዚአብሔር ይሁን በመጨረሻ ምዕራፍ 15 ቁጥር 16 ላይ ጌታ እንዲህ ተናገረ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል ክብር ለእግዚአብሔር ይሄ ከጌታ የተቀበልነው ሹመት ይሄ ከጌታ የተቀበልነው አገልግሎት ይሄ ከጌታ የተቀበልነው አብን የሚያከብር በምድር ልንፈጽመው የተሰጠን ስራ ነው ይሄንን ስራ በመፈጸም አብን ማክበር ይሁንልን ብዙ ፍሬ በማፍራት የኢየሱስ ክርስቶስ ደቀ መዝሙር በመሆን አብን ማክበር ይሁንልን ከኢየሱስ ጋር በመጣበቅ እውነተኛ የወይን ግንድ ጋር በመጣበቅ ብዙ ፍሬ ማፍራት ይሆንልን ለዚህ ደግሞ ጌታ ሽሞናል በእውነት በእውነት እኛ በጠፋን ሰዓት እኛ በዓለም ካለን ምርጫችን የነበረው ዓለም ነው ምርጫችን የነበረው ዝች ምድር ነው ምርጫችን የነበረው ስሜታችንና ሐሳባችን ነው እግዚአብሔርን አልፈለግነውም ጌታን አልፈለግነውም ጌታ ግን ምን አደረገን ፈለገን እኛ አልፈለግ ነው እኛ አልመረቅ ነው ምርጫችን አልነበረም እርሱ ግን ምርጫዎቹ ነበርን መረጠንና ሾመን ለምን አብ በስሜህ የምትለምኑትን ሁሉ ምን እንዲላችሁ እንዲሰጣችሁ አንድ ሁለተኛ ደግሞ ልትሄዱና ምን እንድታደርጉ ብዙ ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችኋ አለጌታ ክብር ለእግዚአብሔር ይሁን እግዚአብሔር ይርዳን ልቡን ተካፍለን የጠፉትን ለመድረስ በምናደርገው ነገር ሁሉ እኔ ከእናንተ ጋር ነኝ ያለ ጌታ ይርዳን መንፈሱ ይርዳን ጸጋው ይርዳን እግዚአብሔር አብዝቶ ይባርካችሁ ተባረኩ